ከጋዜጦች አምድ በጽሁፍም ሆነ በኤሌክትሮኒክ የሚቀርቡት የብዙሃን መገናኛዎች በመጀመሪያው ሽፋናቸውና ርዕሳቸው ምን ይዘው ቀረቡ? በሀገር ውስጥም ሆነ በውጭ ሀገር በሚገኙ የብዙሃን መገናኛዎች ትኩረት የተደረገባቸውን አበይት ድርጊቶች በትኩሱ ለእናንተ እናደርሳለን። ከጋዜጦች አምድ ተናይስት ሊንክ ብራትና ክብራን ተመልካቾቻችን የጋዜጦች አምድ ዝግጅታችን አሁን ጀምረናል። በዚህ ዝግጅት እንደተለመደው ጋዜጦችና የኢንተርኔት ረገጾች ጎላ አድርገው የጻፉትን የዕለቱን አበይት ዜናዎች ወደ እናንተ እናደርሳለን። ጋዜጦች መጀመሪያ ሽፋናቸው ላይ እስራኤል ያየው መጀመሪያ ሽፋኑ በትልቁ የጻፈው ከተወሰኑ ቀናት በፊት በኦቱኤል የሞተችውን የ38-39 ዓመት ጎልማሳ ዳፍና መኢሮን የአሟሟት ሁኔታና የቤተሰቦቻቸውን ስሜት ቢበልጥ ደግሞ 17 ዓመት ልጇ ራኔና ስለ እናቷ ያላትን ፍቅር እሱን በተመለከተ ጻፈ ጽሑፍ አለ። ማለት እናቷን ከመሞቷ በፊት ከሽብር ፈጣሪው ጋር ያደረገችውን ትግልና ለቅሶዋን የእናቷን ለቅሶ እንዴት እንደሰማች እሱን በተመለከተ ጻፈ ጽሑፍ አለ። ሌላው በፖለቲካው ዓለም የመከላከያ ሚኒስትር ቦጊ ያሎን እና የትምህርት ሚኒስትር ናፍታሊ ቤኔት አሁንም የመጀመሪያ ጊዜ አይደለም አንዱ ሌላውን የመተቸት ሁኔታ፣ ይህም በተመለከተም እስራኤል አየውም የጻፈው ጽሑፍ አለ። እንደገና ወንበዴዎች እርስ በርሳቸው በሚያደርጉት መገዳደል ሌሎች ሰላማዊ ዜጎች መጎዳት ትናንት በጉሽዳን አካባቢ ቴላቪቭ እና ጉሽዳን መካከል ላይ ማለት ነው የደረሰ ፍንዳታ ነበር። በዛም የተጎዱ ሰዎች አሉ። እስራኤል አየሁም ያሰፈረው ይህን ነው። ወደ የዲኦትስ ነሩ ተመልካቾቻችን፣ አሁን በትልቁ የሚያሳየን መጀመሪያ ሽፋኑ ላይ የመከላከያ ሚኒስትሩንና የትምህርት ሚኒስትሩን ፎቶግራፍ ነው። ይህም ልክ በመንግ 61 የፖለቲካ ፓርቲዎችን ያዋቀረውና 61ዱ ያቋቋሙትን መንግስት ትንሽ ሊያናገሩት ሊሆን የሚል ጥያቄ አለ። ምክንያቱም ሁለቱም መንግስቱን ካዋቀሩት የፖለቲካ ፓርቲዎች ናቸው። እንግዲህ ሁለቱ መከላከያ ሚኒስትሩ ሆነ የትምህርት ሚኒስትሩ እንግዲህ አንዱ ሌላውን የመተቸት ሁኔታ አለ። የትምህርት ሚኒስትሩ ናፍታሊ ቤኔት የሚናገሩት እንግዲህ ልክ አሁን ያለንበት ተጨባጭ ሁኔታ ጋር በመከላከያ ሚኒስትሩ በኩል ብቻ ሳይሆን መንግስቱም የሀገሪቱ መንግስት ጠቅላይ ሚኒስትር ቢናሚን ኔታንያሁም ቢሆን ሽብርን ፈጠራን ድርጊት ለመቋቋም የሚያደርጉት ምንም አዲስ ሀሳብ የላቸውም ሲሉ የተቹበት ሁኔታ አለ። ለዚህም ወዲያውኑ እንግዲህ በመከላከያ ሚኒስትሩም ሆነ በጠቅላይ ሚኒስትሩ በኩል ደግሞ የተሰጠ መልስ አለ። ያም በመከላከያ ሚኒስትሩ በኩል የተነገረው እንግዲህ እኒህ የትምህርት ሚኒስትር እንድክ እንደ ልጅነት አይነት ጸባይ አላቸው፣ ነገሮችን ጠለቅ ብለው አርቀው አያዩም፣ የግል የፖለቲካ ጨዋታ ሲሉ የሚያደርጉት ንግግር ነው፣ ከዚህ ቢቆጠቡ ይሻላል የሚል ንግግር የተሰማበት ሁኔታ አለ። ይህም በተመለከተ እንግዲህ የዲዮትልም ተጽፏል። ከዛም ታች ከተወሰኑ ቀናት በፊት ከሶስት ቀን በፊት ማለት ነው በኦትንኤል የሞተችውን ዳፍና መኢር ገዳዩን የ15 ዓመት ሽብርተኛ ከተኛበት የዱብድባን የተሰኘው ልዩ ኮማንዶ ማለት ነው ቤት ድረስ በመሄድ እጅ ተፈንጅዞ ያው ለምርመራ አቅርበዋል፣ እየተመረመረም ነው። የወንበዴዎችን የእርስ በርስ መገዳደል ሙከራ በተመለከተ የዲዮትም ከዚህ ላይ አስፍሮታል። ወደ ማዕሪብ ስንሄድ ማዕሪብ የሚያሳየው የትምህርት ሚኒስትሩ ናፍታሊ ቤኔትን ፎቶግራፍ ነው። ርዕስም የሰጠው እንግዲህ ናፍታሊ ቤኔት መንግስትን ተቃወመ። እንግዲህ ካለው ከተዋቀረው መንግስት ደግሞ እሳቸውም ይገኙበታል። ይህም ያለው መንግስት አዳዲስ ሀሳቦችን በማምጣት የሽብር ፈጠራ ድርጊትን መቋቋም ሲቻል መከላከል ሲቻል ካለው ተጨባጭ ሁኔታ እየተከተሉ መሄድ ብቻ ነው፣ ምንም አይነት አዲስ ሀሳብ አላመጡም አላቀረቡም ነው። እሳቸውም ተዋቀረው መንግስት ውስጥ አሉ። ለማንኛውም ይህ የግል ትችቱ አንዱ በሌላው ላይ ማለት ነው። እንግዲህ በናፍታሊ ቤኔትና በቦጊ ሞሼ ያሎን በመከላከያ ሚኒስትሩ መካከል ያለው ቅራኔ የመጀመሪያ ጊዜ አይደለም፣ አንዱ ሌላውን የመተቻቸት ሁኔታ አለ። ለዛም ነው እንግዲህ በአጠቃላይ ሁኔታ ግን የትምህርት ሚኒስትሩ በመንግስት ላይ ትችታቸውን ሰንዝረዋል። አሁንም በኦትንኤል የደረሰውን የሽብር ፈጠራ ድርጊትና የሟቿ የዳፍና መኢር ገዳይ የ15 ዓመቱ ይቅርታ ሽብርተኛ ከተኛበት ተይዟል። እሱን በተመለከተም ማዕሪብ ጽፏል። እንደ ሌሎች ጋዜጦችም አሁንም የወንበዴዎችን የእርስ በርስ መጎዳዳት በተመለከተም በፈንጅ በተጠመደው ፈንጅ የፈነዳው መኪና በጣም በአስከፊ ሁኔታ እንግዲህ ፎቶግራፉን ከዚህ ላይ እናያለን። የቆሰሉ መኪና ውስጥ የነበሩት ወንበዴዎችም የቆሰሉበት ሁኔታ አለ። ይህም በተመለከተ ማዕሪብ ጽፏል። ወደ ሀሬት ስንሄድ አሁንም በፖለቲካው በኩል ያለውን አንዱ ሌላውን የመተቸት ሁኔታ
ናፍታሊ ቤኔትና በመከላከያ ሚኒስትሩ መከላከያ ሚኒስትሩን ብቻ ሳይሆን ጠቅላይ ሚኒስትሩንም የተቹበት ሁኔታ አለ። የተዋቀረ አሁን ያለው መንግስት ምንም አይነት አዲስ ሐሳብ የለውም። ያ ነው እንግዲህ ምንም አይነት ለዚህ መልስ ወዲያውኑ በመከላከያም በጠቅላይ ሚኒስትሩም በኩል መጥቷል። ሌላው አሬዝ ከሌሎች ጋዜጦች ለየት ባለ ሁኔታ ህብረተሰባችን በተመለከተ የጻፈው ጽሑፍ አለ። ይህም የምታስታውሱ ከሆነ ውድ ተመልካቾቻችን ከተወሰኑ ዓመታት በፊት በ2013 ዓ ም ከሶስት ዓመት በፊት በሁለተኛው የቴሌቪዥን ጣቢያ ጋልጋባ የተሰኘች የተባለች ጋዜጠኛ የህብረተሰባችን ሴቶች ይበልጥ ከኢትዮጵያ ወደዚህ መምጣት በሚጠባበቁበት ጊዜ ያለ ፍላጎት ምንም አይነት ገለጻ ሳይደረግላቸው ክትባት ይሰጧቸዋል፣ የሰጧቸው ክትባት ደግሞ እንዳይወልዱ ይዳረጋቸዋል፣ ማለት ከመውለድ ይቆጠባሉ። ልክ እንዳይወልዱ ክትባት ይሰጣቸዋል፣ ይህ ደግሞ ተነግሯቸው ሳይሆን ሳይነገራቸው በድብቅ ይደረጋል የሚል ይህን በተመለከተ ዘገባ ተሰርቶ ነበር። ይህን በተመለከተ እንግዲህ የመንግስት የህግ የመንግስት መስሪያ ቤቶች አጣሪ ማለት ነው እንግዲህ ዳኛ ሻፒራ ጉዳዩን ሲከታተል ከቆየ በኋላ አሁን የደረሱበት ውሳኔ ግን በወቅቱ እንደዛ ተብሎ ያለ ፍላጎታቸው ኢትዮጵያውያን ሴቶች የሚከተቡት ክትባት እንዳይወልዱ ያደርጋቸዋል ተብሎ የተሰማው የተነገረው ቦታ እንደሌለው ማለት ምንም አይነት ይህንን እንዳልተቀበሉት እንግዲህ እኒህ የመንግስት መስሪያ ቤቶች ተቆጣጣሪ ዳኛ ሻፒራ የመጨረሻ ጽሁፋቸውን እንደዛ ብለው ጽፈዋል። እንግዲህ በወቅቱ ወደ 35 የሚሆኑ ሴቶች የምስክርነት ቃል በዘገባው እንደታየው ማለት ነው እንግዲህ የምስክርነት ቃል ማለት ሳንጠየቅ ክትባቱን ወስድናልኝ፣ ከዛም መውለድ በፈለግንበት ጊዜ እንዳንወልድ ሆናል ብለው የተናገሩት ነበር። የመንግስት የህግ አማካሪ እንግዲህ ጉዳዩን በተመለከተ ምንም ቦታ እንደሌለው አልተቀበሉትም ማለት ነው። ይህም በተመለከተ ሀአሬጽ ጽፏል። የሽብርተኛውን የ15 ዓመት እድሜ ያለውንን ፍልስጤማዊ ሽብርተኛ በተመለከተም አሁን መያዙን ሀአሬጽም የጻፈው ጽሁፍ አለ። ወደ ኢንተርኔት ረገጾች ስንሄድ ውድ ተመልካቾቻችን ዋላ የጻፈው ዋላ ከ18 ዓመት በፊት በሃይፋ አንድን ወጣት እየገደለ ከገደለ በኋላ ያው እንዳልተያዘና ወደ ከሀገር እንደወጣ ከሀገር ከወጣ በኋላ ማለት እንግዲህ ያው ጠፍቶ ወደ ጀርመን የሄደበት ሁኔታ ነበር። ከ18 ዓመት በኋላ ግን ገዳዩ ተይዞ ወደ እስራኤል እንደመጣ ከ18 እና ወላጆቹ ምንም እንኳ ብሶቱን፣ ናፍቆቱን፣ የልጃችን መሞት አሁንም ቢሆን ውስጣችን ቢኖርም ሀዘኑ በውስጣችን ቢሆንም መያዙ ግን በትንሹ ደስ ይለናል ሲሉ የተናገሩበት ሁኔታ እንግዲህ ከ18 ዓመት በኋላ ገዳዩ ተይዞ ወደዚህ ሀገር መምጣት። ዋይነት የጻፈው ግን አሁንም የፖለቲካ ሽኩቻውን በተመለከተ ነው። በጠቅላይ ሚኒስትሩን የተቹበት ሁኔታ አለ እንግዲህ የትምህርት ሚኒስትር ናፍታሊ ቤኔት፣ ይበልጥ ደግሞ የመከላከያ ሚኒስትሩን የተቹበት ሁኔታ አለ። ይህም በተመለከተ እንግዲህ ዋይነት የጻፈው የተዋቀረው መንግስት እንግዲህ 61 ፓርቲ አባላት ባሉበት ማለት ነው። ከ120ዎቹ እንግዲህ 61 ማለት በጣም እንዲህ ተወዛዋዥ ነው ማለት ይቻላል። አንዱ ወይም ሁለት ሰው ነገ ያለውን የመንግስት አቋም አልቀበልም ቢል እንግዲህ መንግስት ወደቀ ማለት ነው። ስለዚህ እኒህ የትምህርት ሚኒስትር የፈለጉትን ማድረግ ይችላሉ። ምክንያቱም መንግስት እንዳይወድቅ የሚፈልጉ መንግስት እንዳይፈርስ የሚፈልጉት እንግዲህ ሌሎቹ ያው ሰምተው ምንም ማስፈራራት አይችሉም ለማለት ያህል ነው እንግዲህ ዋይነት የጻፈው ጽሁፍና የትምህርት ሚኒስትሩ ፍርሃት ስለሌለባቸው እንደፈለጉ ከመናገር አይቆጠቡም ሲል እንግዲህ የጻፈው ጽሁፋል። ያ ማለት ግን እሳቸውም መንግስቱን ያዋቀሩ ስለሆነ እሳቸውንም ያሰጋል። ማንም ወደ ምርጫ መሄድ የሚፈልግ የለም። ያለውን መንግስት የተቻለውን ያህል አራት ዓመት ባይቆይም እኮ የተቻለውን ዓመት የተቻለውን ያህል መቀጠል ይፈልጋሉ። በአጠቃላይ ሁኔታ ግን ምንም አይነት ፍራቻ ስለሌላቸው ስጋት ስለሌላቸው እንደፈለጉ ማስፈራራትና መናገር ይችላሉ የሚል ጽሁፍ ተጽፏል። ውድ ተመልካቾቻችን እንግዲህ የጋዜጦችም ሆነ የኢንተርኔት ድረገጾች የመጀመሪያ ሽፋናቸው ጎላ አድርገው የጻፉት ይህን ይመስላል። ከተወሰኑ ደቂቃዎች በኋላ ማስታወቂያዎችን አሳይተን ስንመለስ ወደ ውስጥ ገጻቸው በመግባት ተንተን አድርገን እንመለከታለን ማለት ነው። ሩቅ አትሄዱ። ሰፈሬ በዚህ ተከታታይ ዝግጅት በሀገሪቱ በሚገኙት የተለያዩ ከተሞች በመዘዋወር የነዋሪዎችን ሕይወትና ሰፈራቸውን እንገመግማለን። ይህ ተከታታይ ዝግጅት ዘወትር እሁድ ምሽት 7 ሰዓት ተኩል ላይ እንደገና በድጋሚ ማክሰኞ ከቀትር በኋላ 2 ሰዓት ላይ ይቀርባል። ሰፈሬ ውድ ተመልካቾቻችን ከማስታወቂያዎች በኋላ ተመልሰን ወደ ጋዜጦች የውስጥ ገጻቸው እየገባን ነው። በእስራኤላዊም ጋዜጣን ጀምርና ሁለተኛ ገጹ ላይ የ39 ዓመቷን ጎልማሳ ዳፍና መኢርን ታሪክ ነው እንግዲህ የቤተሰቦቿን ፎቶግራፊያ የልጆቿንና ባለቤቷን ናታን መኢሮ ፎቶግራፍ እናያለን። ይበልጥ ግን የልጇን ስሜት ነው እንግዲህ እስራኤላዊውም ልጇ ልክ እናቷ በጣም ስትጮህ ስታለቅስ ማለት ሽብርተኛውን እየታገለች ማለት ነው
ያንን በትክክል ድምጹ እንደሰማችሁ እንግዲህ ቤታቸው መጀመሪያ ፎቅ አለ ምድር እንደገና ሁለተኛ ፎቅ አለ እንግዲህ ከታች ሁና ነበር ልጅቷ የምትሰማው ልክ ወደ ላይ ድምጽ ሲሰማ ወጣ ስለታይ ከሽብርተኛው ጋር በጣም ይታገለሽ ነበር የሽብርተኛ 15 አመት ወጣት ጮቢያውን ሰክቶ ማለት ነው እንግዲህ በዳፍና በቃ አድክሞታለኝ እና ልጅቱ ይህን ባየችበት ጊዜ በጣም ጮህና ማድረግ አላወቀች ምንም ማድረግ እንዳለበት ከድንጋጤ አንጻር ማለት ነው ወዲያውኑ ልክ ለሚመለከተው ክፍል እንግዲህ ለመጀመሪያ እርዳታ ለሚሰጡ ማለት ነው ወደነዛ ነው ስልክ የደወለች በዚህን ጊዜ ነው ሽብርተኛው ደንግጦ የጥሏት እንግዲህ ጮቤው እንዳለ ማለት ጥሎት ሄደና የናቲቱ ከልጇ አንደበት እንደምትናገረው እንግዲህ እናቲቱ ይበልጥ ታገለችው ልክ ሽብርተኛው ጮቤውን አውጥቶ ልጆችን ለመውጋት ፍላጎቱን ነበረው በዛን ጊዜ ግን ልጆቿ እንዳይወጉ ልክ ጮቤውን አልሰጠችውም አልለቀቀችለትም ማለት ነው ያኔ ተደናግጦ ጥሎ ይሄዳል ልጅቷ ያው እሱ ከሄደ በኋላ ማለት ነው ተመለሳ ሄዳ ጮቤው ለማውጣት ፈልጋ ነበር እናቷ ለማዳን ግን ያው አውቃለሁ በዛ አይነት አጋጣሚ ጮቤ የተወጋውን ጮቤ ያው ሐኪሞች ካሉ በስተቀር ማንኛውም ሰው ማውጣት ክልክል እንደሆነ ስለማቅ አልነካሁትም ትላለች ከዛ በኋላው ነገር እንግዲህ ያው አባቷ ተደውላለች አባቷ ትንሽ ልጁን ይዞ አካባቢ በሚገኝ ክሊኒክ ታም ወስዶ ነበር ማለት ነው ወስዶ ነበር ለምርመራ ከዛ እንዳለ አባቷ ደውላ ስልክ እናታችን እናቴ ተጎድታለች ሽብርተኛ ጎድቷታል ብላ ያው ስልኩን ከዛ በኋላ አልመለሰችለትም እሱም መንገድ ላይ ይያለ እንግዲህ ሬዲዮ ሲያዳምጥ ማለት ነው የሰማው እንግዲህ ኦትኔል በተባለ ቦታ ሽብር ፈጥራ ድርጊት ተፈጽሞ ነው አንዲት ነዋሪ ተገደለች የሚለውን ይሰማል ከዛ ሬዲዮውን ዘግቶ ቦታው ደረሰ ከዛ በኋላ እንግዲህ ያው ዳፍና ሞታለች ማለት ነው እንግዲህ አጠቃላይ የቤተሰቦችን ስሜት ነው ከዚህ ላይም በሚያስገርም ሁኔታ አባትየው ወይም ናታን የዳፍና ባለቤት ማለት ነው የሚናገረው አረቦች ጓደኞች አሉኝ ወደፊት ይኖሩኛል እኔ ቂማሊዝም በማንም የሞዳት ባለቤቴን የልጆችን እናት ባጣም ቂማሊዝም እግዚአብሔር ያሰጠኝን እግዚአብሔር ወስዷል እና በእነሱ ላይ ምንም አይነት ጥላቻ ቂምም ሊኖረኝ አይገባም ሲል በጣም የሚገርም ነው እንደዚህ አይነት እንግዲህ ምስቱነን ያህል ነገር ማለት ነው በጣም ውድ የሆነችው በአለም ላይ ካሉት ውድ ንብረቶች ባለቤቴን አጣሁ ብሎ እንግዲህ ተናግሯል ያ ሆኖ ግን በእነዚህ ባረቦች ላይ ምንም አይነት ጥላቻ የለኝ ድርጊቱን በፈጸመው ማለት ነው ሲል ማለት አሁንም አሉኝ ጓደኞች ወደፊት ይኖሩኛል ሲል የተናገረበት ሁኔታ አለ በጣም ሁሉንም አስገርሟል እንግዲህ ይህን በተመለከተ ነው ከዚህ ጋር በተያያዘ ሽብርተኛው ከሁለት ቀን በኋላ ማለት ነው እንግዲህ ከተኛበት ቦታ ዛ አካባቢ በሚገኝ የአረቦች ገጠር በዛ ቦታ ዱድባን የተሰኘው እንግዲህ ከሀገር ውስጥ መረጃ ድርጅት ጋር አንድ ላይ በመሆን ከወታደር ክፍል ጦር ጋር ማለት ነው እንግዲህ አንድ በመተባበር ከተኛበት ቦታ ይዘውታል እጅ ተፈንጅ ከተጠየቀ በኋላም ድርጊቱን እንደፈጸመ የተናገረበት ሁኔታ አለ ሌላው እንግዲህ ጠቅላይ ሚኒስትሩ ወደ ቦታው በመሄድ ማለት ከመከላከያ ሚኒስትሩ ጋር እነዚህን ሀዘንተኞች ለማጽናናትና የተናገሩት ነገር አለ ያም ከእንደዚህ አይነቱ ነገር እንግዲህ ይበልጥ ከአረቦች ጋር በይበልጥ እስራኤል ከፍልስጤማውያን ጋር ያላቸውን አለምግባ በተመለከተ በብዙዎች ዘንድ የሚነገር አለ ግን ሀቁን ማየት የሚፈልግ ከቦታው እዚህ ቦታ ይምጣና ይመልከት ይሁዳውያን ከአረቦች ጋር ተመሳስለው ምን አይነት ጥሩ ህይወት መኖር እንደሚፈልጉ ትልቁ ማረጋገጫ ነው ይሁዳውያን በአረቦች ላይ ምንም አይነት ጥላቻ የላቸውም አረባውያን እነዚህ አረብ ዜጎች ግን በሌሎች ማለት ነው እንግዲህ በተሳሳተ ሁኔታ ራሳቸው በመመረዝ ያው በይሁዳውያን ላይ እንደዚህ አይነት ሽብር ፈጥራ ድርጊት ሲፈጽሙ ይታይ በይበልጥ ደግሞ ልጆች ማለት ነው ስለዚህ ጥላቻው አለ በአረቦች ዘንድ እንጂ እኛ ይሁዳውያን አብሮ ለመኖር ከፍተኛ የሆነ ፍላጎት አለን ይህን ለማየት ደግሞ ሌሎች ትችት ከመተቸት መጥተው ቦታውን ይመልከቱ ያልበት ሁኔታ አለ ከዚህ ጋር በተያያዘ ጠቅላይ ሚኒስትሩ እንግዲህ ይህንን ሽብር ፈጥራ ድርጊት ያደረሰውን ቤተሰቦች ቤት እንዲፈርስም ትእዛዝ ተሰጥቷል እናፈርሳለን ያሉበት ሁኔታ አለ በአጠቃላይ ማፍረስ ብቻ ሳይሆን እንግዲህ ያው መብታቸውን የዜግነት መብታቸውን የመቀማቱ ሁኔታም ያው ከዚህ ጋር እንግዲህ በተያያዘ ከፍተኛ የሆነ እስራኤል መንግስት ከፍተኛ እርምጃ እንደሚወስድ የሆነበት ሁኔታ አለ ሌሎች ዘንድ እንግዲህ ሌሎች ፖለቲከኞችም በህግ ለማጽደቅ የሚፈልጉት ነገር አለ ያም አጠቃላይ እንደዚህ አይነት ሽብር ፈጥራ ድርጊት የሚፈጽሙትን ቀጥታ ወደ ላገር እንዲወጡ ማድረግ ወደ ላይ አረብ ሀገራት ወጥተው እንዲሄዱ ማድረግ ይህንን የተነገረው ወደፊት ምናልባት አማራጭ ከሌለ በእስራኤል ህግ ሊጸድቅ ይችላል ለጊዜው ግን የሽብርተኞች ቤት ሊፈርስ እንደሚችል እንግዲህ ጠቅላይ ሚኒስትሩ የተናገሩበት ሁኔታ አለ ይህ ነው በሁለተኛ ገጹ ወደ ተመልካቾቻችን እስራኤላዊ ያሰፈረ ወደ አምስተኛ ገጹ ስንሄድ አሁን የሚያሳየው ከዚህ ጋር በተያያዘ እንግዲህ ያው ይህ ዱድባን የተሰኘው ልዩ ኮማንዶ ማለት ነው እንግዲህ ይህንን የ15 ዓመት ሽብርተኛ ከቦታው የተኛ ቤት ማለት ነው እንግዲህ ሌሊት ላይ ገብቶ እጁን ይዞ ተወጥቷል ተናግረዋል በእስራኤል በኩል እንግዲህ በቅርብ ጊዜ እንይዘዋለን የትም ርቆ አይረቅም ብለው ቃል እንደገቡትም ይዘውታል የሚያሳዝነው አሁን
አባቱ ማለት ነው ወላጅ አባቱ ስራ እየሰራ እየመጣም ይሰራው እንግዲህ ወደዚህ ነው ወደ እስራኤል እዚህ እስራኤል ክልል ነው እና ሁለት ቃል የሰነዘረበታል አንደኛው ቃል በእስራኤል የቴሌቪዥን ጣቢያ በጠየቀበት ጊዜ በሁለተኛው የቴሌቪዥን ጣቢያ ማለት ነው ልጄ ድርጊቱን አልፈጸመም ብሏል መጀመሪያ እንደገና ደግሞ ልካላ ድርጊቱን እንደሚያወግዝ አይነት መስሎ ነበር የተናገረው ዛው አካባቢ ባሉ በፍልስጤማውያን የመገናኛ ብዙሃን ቃሉን ሲሰጥ ግን በልጄ ኮራለሁ እንደዚህ አይነቱን በጣም ቆራጥ የሆነ ርምጃ መውሰዱ ጎበዝ ልጅ አለኝ ሲል የተናገረበት ሁኔታ አለ እንግዲህ አጠቃላይ የሚታየው እንዴት ነው አሁን ይሄ ወላጅ አባትን በእንደዚህ አይነቱ በጣም ዘግናኝ የሆነ ድርጊት መጸጸትና ማውገዝ ሲገባው ልጅ ጎበዝ ነው መናገሩ ምን አይነት ህይወት እንደሚኖር እንግዲህ ምን አይነት ለልጆች ማለት ነው ምን አይነት ትምህርት እንደሚያስተምሯቸው ትንሽ ይከብዳል ይሄ ነው እንግዲህ ወደ እስራኤል አየውም እንግዲህ ወደ ሶስተኛ ወደ ዘጠነኛ ገጹ ስነድ የቀድሞው ጠቅላይ ሚኒስትር ኤሁድ ኦልመርት ሁኔታ በተመለከተ እንግዲህ በተለያዩ ክሶች መወንጀላቸው ይታወቃል ያም ሆኖ ትናንት ማለት ነው ወደ ከፍተኛው ፍርድ ቤት ዳኞች ፊት በመቅረብ እንግዲህ በጣም በሚያሳዝን ሁኔታ የተማጸኑበት ሁኔታ አለ ካሁን በፊት እንግዲህ ሆላንድ በተመለከተ ያው የተጣቸው የአንድ አመት ተኩል እስር ቤት እንግዲህ በሚቀጥለው ወር ወደ እስር ቤት ይገባሉ ከዚህ ጋር በተያዘ ታላንስኪ በተባለው ደግሞ የግቦ አሁንም ገንዘብ ተቀብሏል በሚል ከግል ባለ ሀብት ማለት ነው በዚህ ወንጀል ደግሞ ካሁን በፊት የ8 ወር እስራት ተበይኖባቸዋል አሁን ይህን የ8 ወር እስራት እንዲሰረዝላቸው የጠየቁበት ሁኔታ አለ የአንድ አመት ተኩሉ ተፈርዶብኛል እሱን አከብራለሁ ይህንን የ8 ወሩን ግን ብተውልኝ ብለው የጠየቁበት ሁኔታ አለ ዳኞችን ማሳመን አልቻሉም እንደሳቸው አመለከት ለብዙ ጊዜ እንግዲህ ለህዝቤና ለአገሬ ብዙ አገልግሎት አድርጌያለሁኝ እንደገና እኔን እዚህ ደረጃ ደረስኩት አሁን ሌሎች የኔን መጥፎ ስለተመኙና ስለሚያሳድዱኝ እንጂ በእውነት ሁሉን የተወነጀሉባቸውን ፈጽም ያደለም ሲሉ የተናገሩበት ምክንያቱም እስካሁን ድረስ እንደውም ምንም አይነት ወንጀል ፈጽምኩ የተናገሩት በግልጽ የለም ያ ነው ዳኞችን ሆነ ህዝቡን የሚያስቆጣው እኔ ምንም የወሰድኩት ሙስና ድርጊት አለበት እንጂ ይባላል እንጂ የወሰድኩት 5 ሳንቲም ለኪሴ የለም ይላሉ እስካሁን ይናገራሉ ለማንኛውም ዳኞች አልተቀበሉት ሐሳቡን እሳቸው ግን ተናገሩት ሁኔታ አለ ሌላው ግን በከሳሾቻቸውና በእሳቸው ጠበቆች መካከል ግን የደረሱበት ስምምነት አለ ያም ህጉን ማለት የምርመራ ሂደቱን ለማንኮላሸት ያደረጉት ሁኔታ በተመለከተ የነገር እንዲሰረዝላቸው ጠየቀው ሁኔታ አለ በእነዚህ በጠበቃዎችና በከሳሽ መካከል ስምምነት ተደርሷል ይባላል ለማንኛውም ዋናው አላማቸው ነበር ግን ይሄ 8 ወር እስራት ተጨማሪ ማለት ነው እንግዲህ ፍርድ ቤቱ መጨረሻ ላይ ይሄንን ካጸደቀው ማለት ነው አጠቃላይ ወደ 26 ወራት ማለት ነው እንግዲህ 26 ወራት 2 አመት ከምናምን ይሆናል የአንድ ሶስተኛው ተቀንሶ ከአንድ አመት በላይ እንግዲህ ወደ እስር ቤት እንደሚገቡ ያ ነው አጠቃላይ የሳቸውን በሁኔታ በተመለከተ ተጽፏልኝ ወደ ተመካከቱ ወደ የዲኦት እንሄድ ወደ የዲኦት እንሄድ የዲኦት ሁለተኛ ገጹ አሁንም በመከላከያ ሚኒስትሩና በትምህርት ሚኒስትሩ መካከል ያለውን አለ መግባባት አንዱ ሌላውን የመተቸት ሁኔታ ነው ሁሉ እንግዲህ ያለንበት ተጨባጭ ሁኔታ ያው ሽብርተኝነት ማለት በየቀኑ በአግራችን ይበልጥ ኢየሩሳሌምና አካባቢዋ ሽብር ፈጠራ ድርጊት ይታያል ይህን የሽብር ፈጠራ ድርጊት የመከላከያ ሚኒስትሩ ሆነ ጠቅላይ ሚኒስትሩ መቆጣጠር ይችላሉ ግን ምንም አይነት አዲስ ሐሳብ ስለሌላቸው ወይም ደግሞ በራሳችን ጊዜ ለእስራኤል የወደፊት ህልውና መጠበቅ አዳዲስ መመሪያዎችን አዳዲስ ህጎችን ካላወጣን እንዲሁ ዝም ብለን ምንጎተት ከሆነ የምናየው ግድያ ይቀጥላል ማለት ነው ሲሉ እንግዲህ የተናገሩበት ሁኔታ አለ ይህን ያያዙ ቀጥታ ደግሞ የመከላከያ ሚኒስትሩ ኃላፊነት አላቸው ስራቸውን አይሰሩም ፈጠራ የለም ማሰብ የለም ሲሉ የተናገሩት ጠቅላይ ሚኒስትሩንም እንዲሁ ያቀው ግን እሳቸው በተዋቀረው መንግስት በመንግስት ውስጥም እሳቸው ካቢኔት ውስጥ ማለት ነው እንግዲህ አሉ እዛ ይቀመጣሉ ግን በጠቅላይ ሚኒስትሩ በመከላከያ ሚኒስትሩ ዘንድ ደግሞ ሲናገሩ እንግዲህ የተወሰነ ላይክ ለማግኘት ማለት በፌስቡክም ሆነ እንደገና ሌላ ለሚቀጥለው ምርጫው ላይ ትንሽ የህዝብ ደጋፍ ለማግኘት የሚያደርጉት ሁኔታ እንጂ ብስለት የተሞላበት አነጋገር አይደለም እንደዚህ አይነቱ ነገር መነገር አይገባውም ሲሉ እንግዲህ በጠቅላይ ሚኒስትሩም ሆነ በመከላከያ ሚኒስትሩ እንዲሁም መከላከያ ሚኒስትሩ የተናገሩት የልጅነት ጸባይ ይታይባቸዋል እንደዚህ አይነት ነገሮች መነገር የለባቸውም እንደገና በትምህርት ሚኒስትር ናፍታሊ ቤኔት የሱስ ሰዎች ዘንድ የሚነገረው ደግሞ ሳቸው ለሀገሪቱ ደህንነት አስጊ የሚሆን ነገሮች በተፈጠሩበት ጊዜ የውስጥ ያላቸውን ስሜት ከመናገር ወደ ኋላ አይሉ ሲሉ እንግዲህ የሳቸው ደጋፊዎችም የተናገሩበት ሁኔታ ለማንኛውም እንደው ምክንያት ሆነ እንጂ ካሁን በፊትም ቢሆን እንግዲህ ጠቅላይ ሚኒስትሩና ይቅርታ የመከላከያ ሚኒስትሩና የትምህርት ሚኒስትሩ ያላቸው ግንኙነት የሻከረ መሆኑን ነው በተጋጋሚ እንደሚነገረው ደግሞ እኒህ የትምህርት ሚኒስትር የመከላከያ ሚኒስትርን ቦታ መስሪያ ቤቱን የሚያስፈልጋቸው እንዳላቸውም ይነገራልኝ ለማንኛውም
በጠቅላይ ሚኒስትሩና በመከላከያ ሚኒስትሩ በኩል ለፖለቲካ ጨዋታ የሚያደርጉት ነው ይላሉ። የትምህርት ሚኒስትር የሚናገሩት ደግሞ እንግዲህ ያው መንግስት የተቹበት ሁኔታ አለ፣ አነጋጋሪ ነው። ወደ አራተኛ ገጹ ስንሄድ የዲዮት እስራኤል አየም እንደጻፈው ይህን 15 ዓመት ወጣት ሽብር ፈጠራ ድርጊት የፈጸመውን ፎቶግራፊ ያሳየናል። የስድስት ልጆችን እናት ህይወት ቀጨ ሲል ነው እንግዲህ የዲዮት ከዚህ ላይ ተጽፎት ያል። አሁንም ቢሆን በቤተሰቦች ዘንድ ይበልጥ አባቱ ልጅ ጎበዝ ነው ሲል ያደነቀበት ሁኔታ አለ። በጣም ያሳዝናል። በእስራኤል ዘንድ ግን የሟቿን ባለቤት ደግሞ የተናገረው ምንድን ነው? ጥላቻ የለኝም፣ ማንንም አልጠላም፣ እግዚአብሔር ሰጠኝ፣ እግዚአብሔር ወሰዳት። ያ ነው እንግዲህ የተናገረው። እና አሁንም ጓደኞች አሉኝ አረቦች፣ ወደፊት ይኖሩኛል፣ ጥላቻ የሚባል በእኛ በኩል የለም። ተመልከቱ ሁለቱ ዓለም ምን አይነት እንግዲህ በይሁዳውያንና በነዚህ በሽብር ፈጣሪ ማለት ሁሉም የአረቦች ሽብር ፈጣሪዎች ናቸው ማለት አይደለም። ግን እንደዚህ አይነቱን መጥፎ ድርጊት የሚፈጽሙትኝ አመለካከታቸው ምን አይነት እንደሆነ እንግዲህ በጣም የተራራቀ ነው ማለት ነው። ይህ ነው ወደ ተመልካቾቻችን የህይወት የሚያሳፍረው። ወደ አስረኛ ገጹ ስንሄድ ተመልካቾቻችን ውስጥ ያሉት ፖለቲከኞች ማለት መከላከያ ሚኒስትሩና የትምህርት ሚኒስትሩ ወይም ጠቅላይ ሚኒስትሩ ያን ብቻ አይደለም፣ ከውጭ ነው የሚጠባበቁ። ለምሳሌ የሊኩድ ፓርቲ ቀንደኛ ፓርቲ የፖለቲካ አባልና ሚኒስትር የነበሩት ጊዶን ሳርም ከውጭ ነው እንግዲህ መንግስትን እየተቹ ነው። እንደሳቸው አባባል አሁንም ቢሆን ያው ከትምህርት ሚኒስትሩ ናፍታሊ ቤኔት በመቀጠል ማለት ነው ያለው መንግስት በትክክል ስራውን እየሰራ አይደለም፣ የሚያንቀላፉበት ሁኔታ አለ ብለው እንግዲህ የተቹበት ሁኔታ አለ። ያም ኢየሩሳሌምን ስንመለከት ይላሉ ጊዶን ሳር፣ ከጊዜ ጊዜ የይሁዳውያን ቁጥር እየቀነሰ ኢየሩሳሌም አካባቢ ይኖሩ የነበሩት ይሁዳውያን በተለያዩ ችግሮች አገሪቱን እየለቀቁ ሲወጡ፣ የአረቦች ግን እንዲያውም ይበልጥ ከውጭ የነበሩት አረቦች ወደ ኢየሩሳሌም እየተጠጉ ቁጥራቸው እየበዛ ሄደዋል። በ2030 ምንም አይነት ጥርጣሬ በሌለው ይላሉ ጊዶን ሳር የአረቦች ቁጥር ከይሁዳውያን ይበልጣል። ያ ማለት ኢየሩሳሌምን እያጣናት ነው፣ ኢየሩሳሌም ቆይታ ለኛ የኛ ላቱን ይችላል ሲሉ እንግዲህ ስጋታቸውን የጠቀሙበት ሁኔታ አለ። ያ ማለት እንግዲህ በጠቅላይ ሚኒስትሩ ያላቸውን ትችት እየሰነዘሩ ነው ማለት ነው። ስለዚህ አንዳንድ ጥሩ የሆኑ ሀሳቦች ለወደፊት ለእስራኤል ሕዝብና ለእስራኤል ሕልውና መጠበቅ አንዳንድ ሀሳቦች መቅረብ ይገባቸዋል። ይህ ግን ባለው መንግስት ሲሆን አላይም ሲሉ እንግዲህ ተችተዋል። ባለው መንግስት በኩል ደግሞ እንግዲህ ያው ተቀናቃኝ ምንም እንኳ የሊኩድ ፓርቲ ቢሆኑም ቀጣይ የሊኩድ ፓርቲ ይዛሉ እንዲሁም ለጠቅላይ ሚኒስትርነት ውድድር ይቀርባሉ የተባሉ የሚጠየቁ የሚነገርላቸው ሰው ናቸው። ያው የፖለቲካ ጨዋታ እንደሆነ ነው። ከዚህ ጋር በተያያዘ ከታች የማንያ ጽዮን የፖለቲካ ፓርቲ ሊቀመንበር ቡጂ ሄርጾግ ማለት ነው የተቀናቃኝ የፖለቲካ ፓርቲ ሊቀመንበር ናቸው። እሳቸውም የጠቅላይ ሚኒስትሩን ያለውን መንግስት ማለት ነው በመተች የተናገሩበት ሁኔታ አለ። ምንም አይነት ሀሳብ የላቸውም ወደፊት እስራኤልን ጥሩ ደረጃ እንድትደረስ ካሁኑ ምንም አይነት ስራ አይሰሩም ሲሉ እንዲሁም እንደሳቸው አባባል እኔ ብሆን ይላሉ ጠቅላላ የሐማስን የሽብር ፈጣሪ ድርጅት ከነካቴው በመሰባበር እንደገና ወደፊት እስራኤል ከሌሎች አረብ ሀገሮች ጋር እንደገና ከፍልስጤማውያን ጋርም አብሮ ለመኖር ሀሳብ አዲስ ሀሳብ ይዤ ቀርባለሁ፣ በተለየ ሁኔታ ጥሩ ስራ ሰራለሁ ሲሉ እንግዲህ የተናገሩበት ሁኔታ አለ። ይህ ነው ወደ ሀአሬት ስንሄዱ ተመልካቾች፣ አሁንም በፖለቲካው ያለውን ግጭት በትምህርት ሚኒስትርና እዚህ ያለውን በተመለከተ የተጻፈው ጽሁፍ አለ። የሽብርተኛውን ዳፍና መኤር ነብሲ ማር የእሷን ገዳይ መያዝ በተመለከተም የተጻፈ ጽሁፍ አለ። በህብረተሰባችን ዙሪያ ያለውን ማለት ከሶስት ዓመት በፊት የተጻፈውን ኢትዮጵያን ሴቶች ሳያውቁ ክትባት ተሰጧቸው እንዳይወልዱ ሆኗል የሚለውን ዘገባ የመንግስት መስሪያ ቤቶች ተቆጣጣሪ ዳኛ ዮሴፍ ሻፒራ ልክ እንዳልተቀበሉት ማለት ምንም አይነት መረጋገጫ አላገኘውም ሲሉ እንግዲህ ሀሳባቸውን ያሰፈሩበትን ሁኔታ በተመለከተ የተጻፈ ጽሁፍ አለ። ወደ መአሪብ ስንሄድ ውድ ተመልካቾቻችን ተመሳሳይ ርዕስ ነው። አሁንም ያው የፖለቲካውን ግጭት በመከላከያ ሚኒስትር በትምህርት ሚኒስትር ያለውን ጊዶን ሳር ከውጭ ነው ያለውን መንግስት የተቹበትን ሁኔታ በተመለከተ የተጻፈ ጽሁፍ አለ። ይህንን 15 ዓመት ሽብር ፈጣሪ ከተኛበት እጅ ተፈንጅ የያዙትኝ ዱርባን ልዩ ኮማንዶ እሱን በተመለከተ እንደገና የቀድሞ ጠቅላይ ሚኒስትር ኤሁድ ኦልመርት እሳቸውም ያው ዳኛዎችን አረባካችሁ ሲሉ እንግዲህ የተማጸኑበት ሁኔታ አለ። ያሙኔ የሚቀጥለው ወር እንግዲህ ወደ እስር ቤት መግባታቸው ግን የማይቀርላቸው ነው። እንደገና በቴላቪቭ ማለት ነው በደረሰው የሽብር የወንበዴዎች የእርስ በርስ መገዳደል እንግዲህ ትናንት አንድ ወንበዴ ማለት ነው እንግዲህ በተጠመደ ያሽከረክረው በነበረው ቮልቮ መኪና በጠመደ ፈንጅ እሱና የእሱ ዘበኛ እግራቸው እንደተቆረጠና ከሌላ ሶስተኛ ሰው አብሮ ነበር እሱ በቀላል እንደቆሰለ ከአጠገብ የነበረች ሌላ ሴት ማለት ነው እንግዲህ የሚተርፈው እንግዲህ ወንበዴዎች እርስ በመገዳደል ከአጠገብ ለሚኖሩት ንጹህ ግለሰቦች ነው። እሷም እንደቆሰለች እንግዲህ አራት ሰው መቁሰላቸውን በተመለከተ ነው። የቀድሞውን ጠቅላይ ሚኒስትር የነበሩ እስከ ቅርብ ጊዜ ፕሬዚዳንት የነበሩ ሽሞን ፔሬስን
ቀላል የልብ ድካም አጋጥሟቸው ቀዶ ጥገና ከተደረገላቸው በኋላ ከሆስፒታል መለቀቅና ወደ ስራ ገበታቸው መመለሳቸውን በተመለከተም ሁሉም ጋዜጦችን ጽፈዋል። ውድ ተመልካቾቻችን ጋዜጦች ከሞላ ጎደል እንግዲህ ይመስላል። አሁን ማስታወቂያዎችና ሳይነስ እንመለስ። ስፖርትና ባህልን በተመለከተ ጽፉ የጋዜጦችን መጨረሻ ገጾችን እንመለከታለን። አብራችሁን ቆዩ። ለመስሊ ክብራትና ክብራን ተመልካቾቻችን አበት ዘናችን እናስቀድማለን። የወቅታዊ ዜና ክፍለ ጊዜ በሀገር ውስጥም ሆነ በውጭ ሀገር የተከሰቱትን አበይት ዜናዎች እንዲሁም በህብረተሰባችን ዙሪያ ያጠነጠኑ ዘገባዎችን የያዘ በአማርኛና በትግርኛ ቋንቋ የሚተላለፈው የወቅታዊ ዜና ክፍለ ጊዜ ዘወትር እሁድ፣ ማክሰኞና ሐሙስ ማታ 8 ሰዓት ተኩል ላይ ይቀርባል። ውድ ተመልካቾቻችን ከማስታወቂያዎች ጋር ተመልሰን ወደ ጋዜጦች የመጨረሻ ገጾች ስንሄድ ስፖርት ነክ ዜናዎች፣ ስፖርት ነክ ሀፖኤል ቴል አቪቭ ጋይ ሌቪ አሰልጣኙ ማለት ነው እንግዲህ ተባሯል። በሱ ትክ የዚህ ቡድን ዋና ስራ አስኪያጅ የነበሩት ኤሊ ጉትማን ቡድኑን እንዲያሰለጥኑ ጀምረዋል፣ በማሰልጠንነት ጀምረዋል ማለት ነው። አፖኤል ቴል አቪቭ ይገርም ነው። ይህ ነው በስፖርት ጎላ ያለው ርዕስ። ወደ ባህል ነክ ስንሄድ ደግሞ በአሜሪካ በየአመቱ በተለያዩ የፊልም ስራዎች ማለት ነው ጥሩ ፊልሞችን እየሰሩትን ዳይሬክተሮችንም ሆነ የፊልም አክተሮችን በተመለከተ ሽልማት ይሰጣል። አሁን ግን የተነሳ ጥያቄ አለ። ይህም በአሜሪካ የሚገኙ ጥቁር አሜሪካ አፍሪካውያን ማለት ነው ጥቁር አሜሪካውያን የሚሳተፉት ለሽልማት እጩ ሆነው የሚቀርቡት ተወዳዳሪዎች ነጮች ብቻ ናቸው፣ በአብዛኞች ጥቁሮች አይቀርቡም። ስለዚህ የዘረኝነት ወይም የመድሎ ስራ አለ ሲሉ እንግዲህ አጠቃላይ ጥቁር የፊልም አክተሮችም ሆነ ዳይሬክተሮች ቁጣቸውን አንስተዋል። የሚገርመው ይህንን ወደፊት ማለት በዚህ ወደ ያዝነወር መጨረሻ አካባቢ የሚካሄደውን የሽልማት አሰጣጥ ስነ ስርዓት የሚመራው ኮሜዲያን ክሪስ ሮክ ነው። በጣም አሳቂ ክሪስ ሮክ። እሱ ራሱ ይህንን ምሽት እንዳይመራ በጣም ከፍተኛ የሆነ ጫና ተደርጎበታል። እስካሁን ድረስ አልተናገረም ግን በትክክል ስራውን እንደሚሰራ በሌሎች ዘንድ እየተነገረ ነው። እንዲያውም የሚናገረው ነገር ሊኖሩ ይችላል ይባላል። ለማንኛውም ያለው ሁኔታ ጥቁሮች፣ በአሜሪካ ያሉት ጥቁሮች ለምን የእኛ ፊልም ለውድድር አይቀርብም? ለምን የእኛ ሰዎች ለሽልማት አይቀርቡም? በአብዛኝ በእርግጥ ከአሁን በፊት የተወሰኑ ቁጥር ያላቸው የተሸለሙበት ሁኔታ አለ። አሁን ግን ከጊዜ ጊዜ ስናይ ዘረኝነት የተሞላበት ነጮች ብቻ ነው ለሽልማት የሚቀርቡት፣ ለውድድር የሚቀርቡት ይህ መሆን የለበትም ሲሉ ቁጣቸውን አንስተዋል። ሌላው በእስራኤል ትናንት የእስራኤል ክነሴት ማለት ነው ፓርላማ 67ኛ አመቱን አክብረዋል። በዚህ ብዛት ያላቸው የፓርላማ አባላት እንግዲህ ያላቸውን ተሰጥቶ ከፖለቲከኝነቱ ውጪ ሌሎችንን ሙዚቃ የሚወድ ሙዚቃ፣ የሙዚቃ መሳሪያ መጫወት የሚወድ የሙዚቃ መሳሪያ፣ ስፖርት የሚሰራ የሚፈልግ ስፖርት፣ ጁዶ፣ ካራ የተለያዩ የሚወዱትን ነገር ሲያደርጉ የታዩበት ሁኔታ አለ። የእስራኤል ክነሴት 67ኛ አመቱን አክብሯል ማለት ነው። ውድ ተመልካቾቻችን የጋዜጦች አምድ ዝግጅታችን እንግዲህ ከሞላ ጎደል ይህን ይመስላል። ማታ እንደተለመደው ቅድመ መኝታ ዝግጅታችን ሰዓቱን ጠብቀን ይዘን እንቀርባለን። ነገ ወቅታዊ ዜና ክፍለ ጊዜያችን የተለያዩ ውይይቶችን ያጠናከረም ማታ ላይ ይዘን እንቀርባለን። ዝግጅታችን እስከዚህ ሰዓት ድረስ ስለ ተከታተላችሁ ምስጋና ከፍ ያለ ነው። መልካም ምሽት።